ሰላም ጤና ይስጥልኝ ወደ ሰበን ስፒሪት ቲቪ ተከታታዮቻችን ሳምንት የዜና ይዤላችሁ ቀርቤያለሁ ከዜናዎቹ ጋር ፍጹም በላቸው ነኝ ኢትዮጵያ ከዓለም አቀፍ ማህበረሰብና አንዳንድ ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካ የነገዛ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ አቶ ደመቀ ይህን ያሉት 40ኛው የውጭ ጉዳይ ሚኒስትሮች ጉባኤ ለመታደም ለተገኙት የውጭ ጉዳይ ሚኒስትሮችና የዲፕሎማቲክ ማህበረሰብ አባላት የራት ግብዣ ባደረጉበት ወቅት ነው አቶ ደመቀ የተባበረችና የበለጸገች አፍሪካ ካን ኡን እንድትሆን ሁሉም የህብረቱ አባል ሀገር እንድትተባበር ጥሪ ማቅረበዋል ኢትዮጵያ ከዓለም አቀፍ ማህበረሰብና አንዳንድ ሀገራት ተጋርጦባት የነበረው ከፍተኛ ጫና ማለፍ የቻለችው በአፍሪካ የነገዛ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። አቶ ደመቀ ይህንን ያሉት 40ኛው የውጭ ጉዳይ ሚኒስትሮች ጉባኤ ለመታደም ለተገኙ የውጭ ጉዳይ ሚኒስትሮችና የዲፕሎማቲክ ማህበረሰብ አባላት የራት ግብዣ ባደረጉበት ወቅት ነው። በአዲስ አበባ ከሚካሄደው የአፍሪካ ህብረት የመሪዎች አካል ስብሰባ ቀደም ብሎ የሚካሄደው የአባል ሀገራቱ 40ኛው የውጭ ጉዳይ ሚኒስትሮች ስብሰባ በያዝነው ሳምንት መጀመሩ ይታወሳል። በስነስርዓቱ ላይ አቶ ደመቀ መኮንን ባደረጉ ንግግር ኢትዮጵያ ከዓለም አቀፍ ማህበረሰብና አንዳንድ ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ ነው ብለዋል። የተቀናጀውን የአንዳንድ ዓለም አቀፍ ተቋማትና ሀገራት ጸረ ኢትዮጵያ እንቅስቃሴ በአፍሪካውያን ወንድማዊ ድጋፍ ማሸነፍ መቻሉም ገልጸዋል። በዚህም በኢትዮጵያ ላይ ተጠርቶ የነበረው የጄኔቫው ጉባኤ የዚህ ማሳያ መሆኑን አንስተው ልዩ ጉባኤ የአንድም የአፍሪካ ሀገርን ድጋፍ እንዳላገኘ ገልጸው ይህም የአፍሪካውያን ምን ያህል ከኢትዮጵያ ጎን እንደቆሙ አሳይተዋልም ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ ኢትዮጵያን በድምጻቸው መንግስታቸው መምረጣቸውን አስታውሰው ተመራጩ መንግስት ከቀደሙት በተለየ በካቢኔ ውስጥ ተቃዋሚዎችን ማቀፉን በንግግራቸውም ጠቅሰዋል። ሀገሪቱ ዲሞክራሲ ስርዓትን ለማስፈን ተከታታይ እርምጃዎች እየወሰደ ሲሆን በቅርቡ በእስር ላይ የሚገኙ ሰዎችን መፍታቷንም አንስተዋል። በተግዳሮቶችም ውስጥ ሆነ ኢትዮጵያ የህዝቦቿ ማህበራዊና ኢኮኖሚያዊ ልማት ለማረጋገጥ እየጣረች እንደምትገኝ ያመለከቱ ሲሆን ለዚህም የታላቁ የኢትዮጵያ ህዳሴ ግድብን እንደማሳያ ጠቅሰዋል። ተለዋዋጭ በሆነው ዓለም አቀፍ ጉዳዮች የአፍሪካ ተገቢ ስፍራ እንዲኖራት ብዙ መሰራት እንዳለባት የጠቀሱት አቶ ደመቀ ለዚህም ስኬት ኢትዮጵያ ብዝታ እንደምትሰራ ማስገንዘባቸውን የሚኒስተሩ ቃል አቀባይ ጽህፈት ቤት አስታውቋል። አቶ ደመቀ የተባበረችና የበለጸገች አፍሪካ እንድትሆን ሁሉም የህብረቱ አባል ሀገር እንዲተባበር ጥሪ አቅርበዋል። ይህ ዜና በሚቀርብበት ሰዓትም የህብረቱ ሀገራት መሪዎች በአፍሪካ ህብረት የመሰብሰቢያ አዳራሽ 35ኛ የአፍሪካ ህብረት ስብሰባም እያካሄዱ ነው። የጊኒ ቢሳው መፈንቅለ መንግስት ሙከራ መክሸፉ ተገለጸ። በምዕራብ አፍሪካ ባለፉት 2 ዓመታት 4 ሀገራት መፈንቅለ መንግስት ተፈጽሟል። መፈንቅለ መንግስት በተደጋጋሚ በሚጎበኛት ጊኒ ቢሳው አሁን ላይ ሙስና አደገኛ ዝውውር የፕሬዚዳንት ኡማሮ ሲስኮ ኢምባሎ ዋነኛ ፈተና ሆኖባቸዋልም ተብሏል። በጊኒ ቢሳው የተደረገው መፈንቅለ መንግስት ሙከራ መክሸፉ የተገለጸ ሲሆን የሀገሪቱ ፕሬዚዳንት ኡማሮ ሲስኮ ኢምፓሎ ከግድያ መትረፋቸውን አስታውቋል። የምዕራብ አፍሪካዊቱ ሀገር ጊኒ ቢሳው ወታደሮች በፕሬዚዳንት ኡማሮ ሲስኮ ኢምፓሎ የሚመራው መንግስት በመፈንቅለ መንግስት ለማስወገድ ሙከራ ተደርጓል። በዕለቱ ምሽት ላይ 5 ሰዓት የፈጀ የተኩስ ልውውጥም ነበረ። የተኩስ ልውውጡን ተከትሎ የነበረው የመፈንቅለ መንግስት ሙከራ መክሸፉ የተገለጸ ሲሆን ፕሬዚዳንት ኡማሮ ሲስኮ ኢምፓሎ ከተቃጣባቸው ግድያ መትረፋቸውም ኤኤፍፒ ዘግቧል። መፈንቅለ መንግስት በተደጋጋሚ በሚጎበኛት ጊኒ ቢሳው አሁን ላይ ሙስናና አደገኛ እጽ ዝውውር የፕሬዝዳንት ኡማሮ ሲሶኮ ኢምፓሎ ዋነኛ ፈተና ሆኖባቸዋልም ተብሏል። ፕሬዝዳንቱ ከከሸፈው መፈንቅለ መንግስት በኋላ ለመገናኛ ብዙሃን እንዳሉት ፈጣሪ ይመስገን፣ እኔ ደህና ነኝ፣ ሁሉም ነገር በቁጥጥር ስር ውሏል ብለዋል። ይሁንና አሁንም በሀገሪቱ ዋና ከተማ ቢሳው የተኩስ ድምጾች በመሰማት ላይ ሲሆኑ የአካባቢ ነዋሪዎች ወደ ሌላ ቦታዎች በመሸሽ ላይ መሆናቸውም ዘገባው አክሏል። በምዕራብ አፍሪካ ወታደሮች በመፈንቅለ መንግስት ስልጣን መቆጣጠር የተለመደ ሲሆን ጊኒ ቢሳው ነጻነቷን ከቅኝ ገዢዎች ከተጎናጸፈችበት ከፈረንጆቹ 1974 ወዲህ 4 ጊዜ መፈንቅለ መንግስት አስተናግዳለች። በአካባቢው ሀገራት የተበራከተ የመጣው የመፈንቅለ መንግስት ያሳሰበው የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ በዚህ ጉዳይ በጋና መዲና አክራ ለመምከር ቀጠሮ ይዟል። የ49 ዓመቱ የጊኒ ቢሳው ፕሬዚዳንት ኡማሮ ሲስኮ ኢምባሎ ከ2 ዓመት በፊት የተካሄደውን ምርጫ አሸንፈው ሀገሪቱን በመምራት ላይ ናቸው። ዲሞክራቲክ ሪፐብሊክ ኮንጎ ውስጥ በሚገኝ በአንድ የገበያ ስፍራ የኤሌክትሪክ ኃይል ገመድ ወድቆ ቢያንስ 26 ሰዎች በኤሌክትሪክ ተይዘው መሞታቸውን ፖሊስ ገለጸ። የአደጋው ሰለባዎች አስከሬን ወደ ሆስፒታል የተወሰደ ሲሆን ለአደጋው ምክንያቱ ምን እንደሆነ ለማወቅ ምርመራ እየተደረገ መሆኑም ተገልጿል። በሀገሪቱ ዋና ከተማ ኪንሻሳ አቅራቢያ ባለ ገበያ ቦታ ላይ ባሉ ቤቶችና ለግብይት በወጡ ሰዎች ላይ የወደቀ የኤሌክትሪክ ገመድ ከፍተኛ ኃይል ተሸካሚ ነው። በማህበራዊ ሚዲያ ላይ የሚዘዋወሩ ያልተረጋገጡ ተንቀሳቃሽ ምስሎች ላይ በርካታ በድን የሰው አካላት በኋላ ወድቀው ይታያሉ። ከ25 በላይ ለሆኑ ሰዎች ሞት የሆነው ከፍተኛ የኤሌክትሪክ ኃይል ማስተላለፊያ ገመድ በምን ምክንያት ተቆርጦ እንደወደቀም ግልጽ አይደለም። የሀገሪቱ ፖሊስ እንዳለው አሰቃቂው አደጋ የደረሰው ከኪንሻሳ ወጣ ብሎ በሚገኘው ማታዲኪ ባላ በተባለ አውራጃ ውስጥ በሚገኝ የገበያ ቦታ ሲሆን የአደጋው ሰለባዎች በሙሉ እዚያው ህይወታቸው
ማለፉንም አስተውቀዋል። የሀገር ውስጥ መገናኛ ብዙ እንደዘገቡት በአደጋ ህይወታቸውን ካጡት ሰዎች መካከል አብዛኞቹ በገበያው ውስጥ የሚነገዱ ሴቶች ናቸው። በጧት የጣሉ ዝናብ ተከትሎ የወደቁ ኤሌክትሪክ ገመድ በርካቶችን ይዞ በዝናብ ውሃ በተሞሉ ጉድጓዶች ውስጥ በመውደቅ ህይወታቸው አልፏል ሲሉ የኪንሻሳ ግዛት አስተዳደር ቃል አቀባይ ቻርልስ ሙቡታምቡናቱ ለኤኤፍፒ ዜና ወኪል ተናግረዋል። ቃል አቀባዩ ጨምረውም የአደጋው ሰለባዎች አስከሬን ወደ ሆስፒታል የተወሰደ ሲሆን ለአደጋው ምክንያቱ ምን እንደሆነ ለማወቅ ምርመራ የተደረገ መሆኑን ገልጸዋል። አንድ በገበያ ውስጥ የሚሰራ ነጋዴ እንደተናገረው ዝናብ በሚጥልበት ጊዜ አካባቢ በውሃ የሚጥለቀለቅ ሲሆን ገበያተኞች በውሃ ውስጥ እየተዘዋወሩ ነው የሚገዙትና የሚሸጡት። ፑቲን አሜሪካ ወደ ጦርነት እንድንገባ እየገፋፋችን ነው አሉ። የዩክሬኑ ጥረት ከተፈጠረ በኋላ የመጀመሪያው በተባለው ንግግራቸው ነው ፕሬዝዳንቱ ይህን ያሉት። ፑቲን አሜሪካ የሩሲያ እድገት ባጭር ለመግጨት ዩክሬንን እየተጠቀመችባት ነው እንጂ አሜሪካን የዩክሬን ጉዳይ አሳስቧት አያውቅም ሲሉ ከሀንጋሪው ጠቅላይ ሚኒስትር ጋር በነበራቸው የሁለትዮሽ ፕሬዝዳንታዊ መግለጫ ላይ መናገራቸውም ይታወሳል። አሜሪካ ወደ ጦርነቱ እንድንገባ እየገፋፋችን ነው ሲሉ ወቀሱ። የዩክሬን ውጥረት ከተፈጠረ በኋላ የመጀመሪያ በተባለ ንግግራቸው ነው ፕሬዝዳንቱ ይህን ያሉት። ፑቲን እንደሚሉት የአሜሪካ ዋና ዓላማ ሩሲያ ወደ ጦርነት በማስገባት በሩሲያ ላይ ተደራራቢ ማዕቀብ እንዲጣል በቅድመ ሁኔታዎችን ማመቻቸት ነው። ፑቲን ከዚህ አስተያየት በተጨማሪ አሜሪካ የኔቶ ጥምረት ሩሲያ ሊያሳስባት እንደሚችል ለመረዳት አልፈቀደችም ብለዋል። ካለፉት ሳምንታት ወዲህ የሩሲያ ወታደሮች ወደ ዩክሬን ድንበር እየተጠጉ በመምጣታቸው ከዛሬ ነገ ሩሲያ ጎረቤትን በኃይል ተወራለች የሚለውን ስጋት እያየለ መጥቷል። ሩሲያ በቅርብ ሳምንታት እስከ 100,000 ሰራዊት ወደ ድንበር ሳታስጠጋም አልቀረችም። ታንክና ከባባድ የጦር መሳሪያ የጫኑ ካሚዮኖችን በብዛት ከዩክሬን ድንበር አቅራቢያ ላይ ተሰልፈዋልም ተብሏል። ያም ሆኖ ሩሲያ ምዕራባውያን ሰሜን እያጠፉ ነው እንጂ እኔ አንዳች የወረራ ሀሳብ አልጠነሰስኩም ትላለች። ሩሲያ በተመሳሳይ የዛሬ 8 ዓመት ገደባ የዩክሬን ደቡባዊ ባህረ ገብ ክሪሚያን ወደ ራሷ መልሳ ማስገባቷ ይታወሳል። ሞስኮ በተቃራኒው ዩክሬን መንግስት በምስራቁ ክፍል ሰላም ማስከበር ተስኖታል ስትል ትወቅሳለች። በምስራቅ በኩል 14,000 ሰዎች የተገደሉ ሲሆን በሩሲያ የሚደገፉ አማጽያን ሰፊውን ግዛት ያስተዳድራሉ። ይህ በእንዲህ እንዳለ የዩክሬኑ ፕሬዚዳንት ቮልዲሚር ዘሌንስኪ ማክሰኞ እለት ባደረጉት ንግግር የሩሲያና የዩክሬን ጦርነት ከተቀሰቀሰ ጦርነቱ የሁለቱ ሀገራት ብቻ ሳይሆን የመላ አውሮፓ ጦርነት ነው የሚሆነው ብለዋል። ፑቲን በበኩላቸው አሜሪካ የሩሲያ እድገት በአጭር ለመቅጨት ዩክሬን እየተጠቀመችባት ነው እንጂ አሜሪካ የዩክሬን ጉዳይ አሳስቧት አያውቅም ሲሉ ከሀንጋሪው ጠቅላይ ሚኒስትር ጋር በነበራቸው የሁለትዮሽ ፕሬዚዳንታዊ መግለጫ ተናግረዋል። በአሜሪካና በሩሲያ መካከል የጦር መሳሪያ ፉክክር የተጀመረ ከሁለተኛው የዓለም ጦርነት ማግስት በተለይም በቀዝቃዛው የዓለም ጦርነት ወቅት ነው። ይህም እንደ ጎርጎርሲያኑ ከ1947 እስከ 1989 ዓ ም የዘለቀ ነው። በዚያ ዘመን ዩክሬን ታላቋ ሶቪየት ህብረት አንድ አካል ነበረች። አሁን በዩክሬን ጉብኝት እያደረጉ ያሉት የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንስ ፑቲን በዩክሬን ጭንቅላት ላይ ሽጉጥ የደገኑ መሪ ናቸው በማለት ጠንካራ አስተያየትም ሰጥተዋል። ጆንሰን ጨምረው ክሬምሊን ጠብ ከማጫር እንድትቆጠብም ተማጽነዋል። በጉብኝታቸው ቦሪስ ጆንሰን ለዩክሬን 119 ሚሊዮን ዶላር ድጋፍም አድርገዋል። ይህም ገንዘብ በአካባቢው ሰላም ለማስፈንና ዩክሬን በኃይል ራሷ እንድትችል ለማገዝም ነው ብለዋል። ቦሪስ ጆንሰን ሩሲያ በዩክሬን ላይ የኃይል እርምጃ ብትወስድ ማዕቀብ እናዘንብባታለን ሲሉም ዝተዋል። ሰሜን ኮሪያ በሚሳይሎች ተነስተዋል ያለቻቸው ምስሎች ይፋ አደረገች። ጃፓንና ደቡብ ኮሪያ ተምዘግዛጊው ሚሳይል 2000 ኪሎ ሜትር ከፍታ ድረስ ይጓዛል ሲሉ ማስታውቀዋል። ሰሜን ኮሪያ ከዚህ በተጨማሪ ባላንጣ አድርጋ የምትመለከታት ደቡብ ኮሪያ በቅርብ ጊዜ ፕሬዝዳንታዊ ምርጫ ውስጥ ለመግባት ዝግጅት እያደረገች ስለሆነ ለመጪው መሪ ጠንካራ መልእክት ለማስተላለፍ ነውም ተብሏል። ሰሜን ኮሪያ ከፈረንጆቹ 2017 ወዲህ ሀገሪቱ ካስወነጨፈቻቸው ሚሳኤሎች በአንዱ ተነስቷል ያለችውን ምስል ይፋ ካደረገች ሰነባብቷል። በብሔራዊ ቴሌቪዥን ጣቢያ ይፋ የተደረገው ይህ ምስል የኮሪያ ባህረ ገብንና አካባቢውን ያሳያል። ሰሜን ኮሪያ እንደምትል የተደረገው የተምዘግዛጊና ተወንጫፊ ሚሳኤል ሙከራ ሁዋሶንግ 12 የሚባለው ነው። ደቡብ ኮሪያና ጃፓን እንዳመቱት ደግሞ ይህ ተወንጫፊ ሚሳኤል ከጃፓን አቅራቢያ ከሚገኝ የውሃ አካል ከማረፉ በፊት 2000 ኪሎ ሜትር ከፍታ ላይ መድረስ ችሎ ነበረ። ሰሜን ኮሪያ ይፋ ያደረገቻቸው ምስሎች የሚሳኤሉ ከፍተኛ ክፍል አረር በተገጠመለት ካሜራ እንደተነሱም ተገልጿል። ሰሜን ኮሪያ በዚህ ዓመት ለ7ኛ ጊዜ ያደረገችው ሙከራ ጃፓንና ደቡብ ኮሪያ በጠንካራ ቃላት አውግዘውታል። ጃፓንና ደቡብ ኮሪያ ይህ ሚሳኤል 800 ኪሎ ሜትር ተወንጭፎ ለመድረስ የወሰደበት ጊዜ 30 ደቂቃ ብቻ ነው ይላሉ። የተባበሩት መንግስታት የሰሜን ኮሪያ ኒውክሊየር ይሁን ከማንኛውም ተወንጫፊ ሚሳኤል ሙከራዎችም አግዶታል። ሆኖም የምስራቅ እስያዋ ሀገር ሰሜን ኮሪያ ይህን እግድ ቸል በማለት በተደጋጋሚ የሚሳኤል ሙከራዎችን ማድረጉም ገፍታበታለች። ሰሜን ኮሪያ የፈረንጆቹን አዲስ ዓመት በገባ በዚህ በጥር ወር ብቻ 7 የተወንጫፊ ሚሳኤል ተኩስ ሙከራዎችም አድርጋለች። የአካባቢ ፖለቲካዊ ለሚታዘቡ ተንታኞች የተደጋጋሚ ሙከራ ዋነኛ ግቡ ኪም ጆንግ ኡን የአሜሪካ አቻቸውን ጆ ባይደን ወደ ድርድር እንዲመጡ ለማስገደድም ያለመ ነው ይላሉ። ከዚህ በተጨማሪ ባላንጣ አድርጋ የምትመለከታት ደቡብ ኮሪያ በቅርብ ጊዜ ፕሬዚዳንታዊ ምርጫ ውስጥ ለመግባት ዝግጅት እያደረገች ስለሆነ ለመጪው መሪ ጠንካራ መልእክትም ለማስተላለፍ ነውም ተብሏል።
የማንቸስተር ዩናይትድ ግሪንውድ በመድፈር ወንጀል ተጠርጥሮ በቁጥጥር ስር ዋለ። የማንቸስተር ዩናይትድ እግር ኳስ ተጫዋች ሜሰን ግሪንውድ በማህበራዊ ድረገጾች ላይ በቀረበበት ያስገድዶ መድፈርና ጥቃት የመፈጸም ወንጀል ተጠርጥሮ ነው በቁጥጥር ስር ዋለው። ተጫዋቹ በእስር ላይ የሚገኝ ሲሆን ምርመራም እየተካሄደበት ነው። የማንቸስተር ዩናይትድ እግር ኳስ ተጫዋች ሜሰን ግሪንውድ በማህበራዊ ድረገጾች ላይ በቀረበበት ያስገድዶ መድፈርና ጥቃት የመፈጸም ወንጀል ተጠርጥሮ በቁጥጥር ስር ዋለ። የማንቸስተር ከተማ ፖሊስ ተጫዋቹን በቁጥጥር ስር ለማዋል አካል ጥቃት የደረሰባት አንዲት ሴት በማህበራዊ ሚዲያ ያጋራቻቸው ምስሎችና ቪዲዮዎች መነሻ ማድረጉን ገልጿል። በሃያዎቹ እድሜ ውስጥ የሚገኝ አንድ ሰው በአስገድዶ መድፈርና ጥቃት በመፈጸም ተጠርጥሮ በቁጥጥር ስር መዋሉ ማረጋገጥ እንችላለን ሲሉ አስታውቋል። ተጫዋቹ በእስር ላይ የሚገኝ ሲሆን ምርመራ እየተካሄደበት ነው። ክለቡ ማንቸስተር ዩናይትድ ቀደም ሲል ተጫዋቹ በቁጥጥር ስር ከመዋሉ በፊት ላልተወሰነ ጊዜ ከልምምድም ሆነ ከግጥሚያው እንዳገደው ይፋ አድርጎ ነበር። የየትኛውም አይነት ጥቃት ተቀባይነት እንደሌለው የገለጸው ክለቡ ጉዳዩ በማህበራዊ ሚዲያዎች በኩል ቢያውቀውም እውነታው እስኪረጋገጥ ድረስ ምንም አስተያየት አልሰጥምም ብሏል። ሜሰን ግሪንውድ በማህበራዊ ሚዲያ ስሙ እየተነሳበት ስላለ ጉዳይ የሰጠው ምላሽም የለም። እንደ አውሮፓውያኑ በ2019 ለማንቸስተር ዩናይትድ የመጀመሪያ ጨዋታን ያደረገው የ20 ዓመቱ ሜሰን ግሪንውድ በዩናይትድ አካዳሚ ደረጃ ያደገ ሲሆን ባለፈው ዓመት ነበር በክለቡ ለመጫወት የአራት ዓመት ውል የፈረመው። የሲኤንኤን ቴሌቪዥን ፕሬዝዳንት ጄፍ ዛከር ስራቸውን በገዛ ፈቃዳቸው ለቀቁ። ሚስተር ዛከር ስራቸው እንዲለቁ ምክንያት ተብሎ የተጠቀሰው በመስሪያ ቤት ውስጥ ከነበረች ሌላ ሰራተኛ ጋር ድብቅ የፍቅር ግንኙነት ኖሯቸው ሳለ ይህን ይፋ ሳያደርጉ በመቆየታቸው ነው። በአንድ ሚዲያ ተቋም በሰራተኞች መካከል የፍቅር ግንኙነት ሲኖር ይፋ እንዲደረግም ይጠበቃል። ሚስተር ዛከር ስራቸውን እንዲለቁ ምክንያት ተብሎ የተጠቀሰው በመስሪያ ቤት ውስጥ ከነበረች ሌላ ሰራተኛ ጋር ድብቅ የፍቅር ግንኙነት ኖሯቸው ሳለ ይህንን ይፋ ሳያደርጉ በመቆየታቸው ነው። የ56 ዓመቱ ጄፍ ዛከር ይህን ማድረግ አልነበረብኝም፣ ተሳስቻለሁ ሲሉም ለባልደረቦቻቸውን በተውት ማስታወሻ ጸጸታቸውን ተናዘዋል። ጄፍ ዛከር የነበራቸውን ግንኙነት ሊደረስበት የቻለው ከዝነኛ የቀድሞ የሲኤንኤን ጋዜጠኛ ክሪስ ኩሞ ጋር በተያያዘ ምርመራ በሚደረግበት ጊዜ ነው። ክሪስ ኩሞ በቅርብ ወራት በወሳዊ ትንኮሳ ቅሌ ተጠርጥሮ የተከሰሱት የኒውዮርክ ገዢ የአንድሩ ኩሞ ታናሽ ወንድም ነው። የሲኤንኤን ፕሬዚዳንት የነበሩት ሚስተር ዛከር በአሜሪካ እጅግ ሀያል ከሚባሉ የሚዲያ አለቆች አንዱም ነበሩ። ለዚህም ድብቅ የፍቅር ግንኙነት ምክንያት የሆነው ምርመራ የተጀመረው ጋዜጠኛ ክሪስ ኩሞ የቀድሞውን የኒውዮርክ ገዢ የነበሩትን ታላቅ ወንድማቸውን አንድሩ ኩሞን በወሲባዊ ትንኮሳ ከተከሰሱ በኋላ ስማቸውን ለማደስ ያልተገባ እርዳታ አድርገዋል በሚል ነው። በዚህም የምርመራ ሂደት እግረ መንገድ የሚስተር ዛከር ድብቅ የፍቅር ግንኙነት ተደርሶበታል። የጄፍ ዛከር የስርቆሽ የፍቅር ግንኙነት ከማን ጋር ነበር የሚለውን ሚስተር ዛከር በይፋ ባይናገሩ መረጃዎች የፍቅር ግንኙነት ከአሊሰን ጎለስት ጋር እንደነበረ ያሳያሉ። አሊሰን ጎልስት ደግሞ የኔትወርኩ ምክትል ስራ አስፈጻሚና የማርኬቲንግ ኃላፊ ነበረች። የፍቅር ግንኙነቱን ስንጀምር መናገር ነበረብኝ፣ ያን አላደረግኩም። ስለዚህ በገዛ ፍቃዴ ስራ ይለቀቅ ያለው ብለዋል ጄፍ ዛከር ለባልደረቦቻቸው በተዉት ማስታወሻ። ሚስተር ዛከር ከአሊሰን ጋር የነበራቸውን ግንኙነት ለሁለት ዓመታት እንደዘለቀ ማምነዋል። አሊሰን በበኩሏ ከጄፍ ጋር የነበራት ትውውቅ ለ20 ዓመታት የቆየ እንደነበረ ጠቅሳ በቅርብ ዓመታት ግን ወደ ፍቅር ግንኙነት ማደጉን፣ ሆኖም ግን ይህን ማሳወቅ ሲገባን አላደረግነውም፣ ይህም ይጸጽተኛል ብላለች። በአንድ የሚዲያ ተቋም በሰራተኞች መካከል የፍቅር ግንኙነት ሲኖር ይፋ እንዲደረግ ይጠበቃል። ይህም የገለልተኝነትና የጥቅም ግጭት በጥያቄ ስለሚያስነሳ ነው። ጄፍ የሲኤንኤን ስራ አስፈጻሚ ሳሉ አሊሰን የኤንቢሲ ዩኒቨርሳል ስራ አስኪያጅም ነበረች። በ2012 አሊሰን የቀድሞ የኒውዮርክ ገዢና አሁን በወሲብ ቅሌት የተከሰሱት የዝነኛ የአንድሮ ኩሞ የህዝብ ግንኙነት ዳይሬክተር ነበረች። ሆኖም በዚህ ስራ ለአራት ወራት ከቆየች በኋላ ከኒውዮርክ ገዢ አንድሮ ኩሞ የኮሚኒኬሽን ኃላፊ በመልቀቅ ሲኤንኤንን ተቀላቅላለች። ሚስተር ጄፍ ዛከር በበኩላቸው ሲኤንኤን የተቀላቀሉት በአውሮፓውያኑ 2013 ነበር። በእርሳቸው አመራር ጊዜ ሲኤንኤን በታሪኩ አግኝቶት የማያውቀውን ተመልካች ብዛት ማግኘት ችሎም ነበር። በተለይ በ2020 የአሜሪካ ካፒቶል ሂል ነውጥን ተከትሎ ሲኤንኤን በአሜሪካ ከፍተኛ ደረጃ ተመልካች በማግኘት ክብረ ወሰንም ሰብሮ ነበር። ሆኖም ከቅርብ ዓመታት ወዲህ ከፍታ ነቅቶ የነበረው የተመልካች ቁጥር ቁልቁል ወርዶ በታሪክ ዝቅተኛ የሚባል ደረጃ ላይ ደርሷል። ሲኤንኤን ከባለፈው ዓመት ጥር ወር የነበረውን ተመልካች ከዚህ ዓመት ተመሳሳይ ወር ጋር ሲነጻጸር በ90% ዝቅ ብሏል። በጄፍ ዛከር ጊዜ ሲኤንኤን እጅግ የበዛ የይዘት ሽፋን ለቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በመስጠቱ ይተቻል። ዶናልድ ትራምፕም ቢሆኑ ሀሳውያን እያሉ ከሚወነጅሏቸው የዜና አውታሮች አንዱ ይኸው ሲኤንኤን ነው። ጄፍ ዛከር ወደ ሲኤንኤን ከመምጣታቸው በፊት በኤንቢሲ ኃላፊ ነበሩ። በዚያ ወቅት ታዲያ ዘ አፕሬንቲስ የተሰኘውን ዶናልድ ትራምፕ የቴሌቪዥን እውቅና መዝናኛ ትዕይንት ሪያሊቲ ሾው ማጽዳቂ ነበሩ። ተመልካቾቻችን ለዛሬ ይዤላችሁ የቀረብኩት ሳምንታዊ ዜና ይህን ይመስል ነበረ። ከቀሪ የሰቨን ስፒሪት ፕሮግራሞቻችን ጋር መልካም ቆይታ።